አንዳንዱ ጓርዳዶሎ ዊሊያን በክርስቲያን ፓላስ ሜዳ ላይ ይገኛሉ። ፋብሪጋስ! ኦ ያ ያ ያ ያ ያ ያ ያ የመጀመሪያው የጎል ሙከራ ጎል አልተቆጠረም። ቼልሲዎች ወደ ጎል እየተቃረቡ ይገኛሉ። ይሄ ጨዋታ በሶስት ደቂቃ አንድ ጎል ነው። ሁለት አይነት ጨዋታ ባህሪ ያ ያ ያ ያ ያ ያ ወጣ ስፔሮኒ ያዘ። አሁን ቼልሲ በመጀመሪያው 45 ደቂቃ የጨዋታ ዝጉ እያሉ ነው፣ መስመር አትለፉ እያሉ ነው። ኤዲን ሃዛርድ ሊመታ ነው። ኤዲን ሃዛርድ ሳተው፣ አገባው። እንደገና የመጀመሪያው ኳስ ተመልሶ ከሱ እንደገና አጥቂ የፍጹም ቅጣት ምት ነበረ። የመጀመሪያ የመታውን ኳስ የ35 ዓመቱ አርጀንቲናዊ ስፔሮኒ ያዘበት። እሱ የተፋው ኳስ መልሶ በጭንቅላት ገሽቶ አገባ። የመጀመሪያው ኳስ የነበረችው የጆዜ ሞሪኖ መርከብ በእንግሊዝ ፕሪምየር ሊግ የ2014-15 በተረጋጋ ሁኔታ መልቋን ልትጥል አስተማማኝ ሁኔታ ላይ ልትንሳፈፍ የመጨረሻው ምዕራፍ ላይ ፊትነስ ካለ ጥፋቱንም ታየዋል። አትጋረድም፣ ወይም ደግሞ ፍጥነት ያለው ስንዛሬ ነው። የእግሩ ለጥፋት የተላከ እግር ነው ወይስ ለኳስ የተላከ? ስሜታዊ የመሆን አይነት ነገር አለውና ምናልባት ለሊደርሺፕ ደግሞ ያ ነገር ትንሽ እንትን ያደርጋል ወይ እድሜና አሰልጣኝ እየመከረው እየቆየ ካልሆነ በስተቀርና ሊቨርፑል ሳኖጎ ሳኖጎ የሚገርም እድል አመለጣቸው። ክሪስታል ፓላሶች የሚገርም እድል አመለጠው። ዝግጁ አልነበረም፣ አልተዘጋጀም። ዛሃጥሩ ኳስ ሰጥቶ ነበር። መደበኛው የጨዋታ ክፍለ ጊዜ ሊጠናቀቅ 5 ደቂቃ ብቻ ቀርተውታል። ምን ያሳየን ይሆን? የእንግሊዝ ፕሪሚየር ሊግ እስከ ቢልድ አፕ እየተጫወተ እንደሆነ ነው ምናየው በስድስት ደቂቃ። ክሪስታል ፓላስ ደግሞ እንደዚህ አይነት የማደራጀትና ከኋላ የመመስረት ባህሪ የለውም። ፓስ ካገኙ በቼልሲ ተጫዋቾች ፕሬስ ስለሚደረጉ ቶሎ ብሎ ማቲች ኢቫኖ ቦላሲ አግኝቶ ነበረ። ቦላሲ የፉትቦል ራሲ ፓላስ ፔናልቲ ቦክስ ውስጥ ፓላስ እንደገና አቻ ሊሆኑ ፓላስ ፓላስ እንደገና ክርስቲያን ፓላስ አሁንም ዛሃ ዙማ ሞተበት። የዛሃን ኳስ ዙማ ሞተበት። ካርት ምርጡ ተወዳጅ የዋንጫ የደቂቃ ላይ ያልቃል የተባለው ጨዋታ 2 ደቂቃ ተጨመረ፣ አለቀ። የ2014 የ2015 የእንግሊዝ ፕሪምየር ሊግ ሻምፒዮና የምዕራብ ለንደኑ ቼልሲ ሆኗል። ኮርታው ሮማን አብርሃሞቪች ተነስተው እያጨበጨቡ ይገኛሉ። ልጃቸውን ጨበጡ። መጀመሪያ ዳሪያ አለች ለካ ጥግ ላይ ባለቤታቸውም አለች። አዎ ጆን ቴሪ፣ አዝፒሊኬታና ኮርቶ አቆሞ እያጨበጨቡ እየጨፈሩ ይገኛሉ። በፕሪሚየር ሊጉ ግንባር ቀደምትነት